ቅዱሳን እንኳን በሰላም መጣችሁ የቤተ ክርስቲያን ፕሮግራሞች የሚከተሉት ይሆናሉ የህቶች ጸሎት ሐሙስ ማታ ከ8 እስከ 9 ሰዓት ይኖራል እንዲሁም ደግሞ የማለዳ ጸሎት ቅዳሜና እሁድ ጠዋት ከ6 እስከ 7 ሰዓት ይኖራል መገኘት ለማትችሉ ደግሞ በዚህ ቁጥር ደውላችሁ አብረን እንጸልይ የሰንበት ትምህርት እሁድ ጠዋት ከ7 ሰዓት እስከ 8 ሰዓት ይኖራል Youth Ministry, Friday night, 6:30 to 8:30 is Bible study. Sunday worship service for middle schoolers, 9 a.m. and 11:30 a.m. For high schoolers, only one service at 11:30. የቤት ለቤት የመጻፍ ቅዱስ ጥናት በየሰፈራችሁ ያለውን ለማወቅ በዚህ ስልክ ቁጥር ይደውሉ። የተለያዩ የቤተሰብ የቤተ ክርስቲያን ህብረቶች አሉ በእነዚህም እንድትሳተፉ በቤተ ክርስቲያናችን መስመር ይደውሉ። የወንጌል ስርጭት የጸሎት አገልግሎት ዘወትር ሐሙስ ከ5 ሰዓት ተኩል እስከ 7 ሰዓት በቤተ ክርስቲያኒቱ የጸሎት መስመር። የጾምና የጸሎት ፕሮግራም ሮብ ጠዋት ከ10 ሰዓት እስከ 12 ሰዓት ከሰዓት ከ6 ሰዓት ተኩል እስከ 8 ሰዓት ተኩል እንዲሁም የልጆች የማትና እንግሊዘኛ ቲዩቶሪንግ ይኖራል። የአማርኛ የወጣቶች ፕሮግራም ከ6 ሰዓት ተኩል እስከ 8 ሰዓት ተኩል። መደበኛ የውድ ፕሮግራሞች አንደኛው ሰርቪስ ከ9 ሰዓት ጀምሮ እስከ 10 ሰዓት ተኩል፣ ሁለተኛው ሰርቪስ ከ11 ተኩል እስከ 1 ሰዓት። እንዲሁም ከሁለቱም ፕሮግራሞች በኋላ ፌሎሺፕ ይኖራል። አሁን ደግሞ እግዚአብሔርን በመስጠት የምናገለግልበት ሰዓት ይሆናል። እንደምታዩት አራት መንገዶች አሉ። በቸርቹ ዌብሳይት፣ በስማርትፎን አፕ ቴክስት በማድረግ ወይም ደግሞ በቸርቹ አድራሻ ፖስታ በመላክ